የሲዳማ ብሔር ዘመን መለወጫ ፍቼ ጨመላላ በዓል በድምቀት ተከበረ በሐዋሳ ላይ አደባባብ በተካሄደው ደማቅ ስነ የኦሮሚያ የወላይታ እንዲሁም ሌሎች ብሔሮችና ብሔረሰቦች ተሳታፊ ሆነዋል የኦሮሚያ ክልል አባገዳዎችና ሀዳ ስንቄዎችም ተገኝተዋል በመድረኩ የእንኳ መጣችሁ ንግግር ያደረጉት የሲዳማ ክልል ርዕሰ መስተዳደር አቶ ደስታሌ ደግሞ የሲዳማዎች አዲስ ዓመት የተስፋ የፍቅር የአንድነትና የመደጋገፍ ምንጭ ነው ብለዋል የበዓሉ አከባበር አስደናቂ የውሃ ምርምር እውቀት የያዘ ነው ያሉት ርዕሰ መስተዳደሩ ይህም የሀገር ሽማግሌዎችና የአያንቶዎች ሀገር በቀል እውቀት ማሳያ እንደሆነም ጠቅሰዋል የሲዳማ ህዝብ ከሁሉም ና ወንድም ህዝቦች ጋር በፍቅር እየኖረ ነው ያሉት አቶ ደስታ የክልሉ ህዝብ አንድነቱና ሰላሙን እንዲያስቀጥልም ጥሪ አቅርበዋል ወደ አዲስ ዓመት ስንሻገር ቂም በቀልና ጥላቻ ይዞ መሻገር ባህሉ አይፈቅድም ያሉት ርዕሰ መስተዳደሩ በፍቅርና በአንድነት ለሀገር አንድነት መስራት ይገባልም ነው ያሉት የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳ በተመሳሳይ ባስተላለፉት መልእክት የፍቼ ጨንበላላ እሴት ፍቅርና አንድነት ስለመሆኑ ስለመሆኑ ጠቅሰው ይህንን ድንቅ ባህልና እውቀት ጠብቀው ለዚህ ትውልድ ላስተላለፉ ቀደምት አባቶች ምስጋና ይገባቸዋል ብለዋል ኢትዮጵያን በተለያዩ ወቅቶች የገጠሟትን ችግሮችን ይህን መሰል ሀገር በቀል እውቀት በመጠቀም መቅረፍ እንደሚቻልም አመላክተዋል የፍቼ ጨንበላላ እሴት አሁን ላይ ከሲዳማ ብሔር አልፎ የዓለም ህዝብ ሀብት ሆኗል ያሉት አቶ ርስቱ ለቀጣዩም ትውልድ እሴቱን ጠብቆ ማስተላለፍ ይገባል ብሏል። ኢትዮጵያ የሁሉም ብሔሮች ና ብሔረሰቦች የጋራ ቤትናት ያሉት የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ በበኩላቸው ለጋራ ቤታችን በጋራ መስራት ኢትዮጵያን በጽኑ መሰረት ላይ ማስቀመጥ ይገባል በማለትም ተናግረዋል የኦሮሚያ ክልል መንግስት በሲዳማ ክልል አንድ ሁለተኛ ደረጃ ትምህርት ቤት ለማሰራት ቃል መግባቱንም አብስረዋል ዘገባው የባልደረባችን ጀማል ሱፍ ነው